መማሪው ኢንጂነሪንግ ነው። የድሃ ልጅ ነኝ። ኢትዮጵያ ውስጥ ነው የምኖረው። እስኪ አሁን የትኛው ሞቲቬሽናል ስፒከር ነው ተስፋ እንዳልቆርጥ የሚያደርገኝ? እኔን የትኛው ጀግና ሞቲቬሽናል ስፒከር ነው እኔን ተስፋ ከመቁረጥ የሚያግደኝ? ጎማ ይዘን እንጠው ይዘን ጎበስ ጎበስ በቃ በአንድ ስልክ ጥሪ የባንክ ቤት ማናጀር ጠርቼ ይህንን ብር አስገባ፣ ይህንን ብር አስወጣ የማለት አቅሙ ጉልበቱም ብቃቱም ያለኝ ሰው ነኝ። በዚህ ደረጃ ነው። ምክንያቱም ተቀይሜ ወይ ተከፍቼ አንድ የባንክ ቤት ሰራተኛ እኔ ምለውን ካላደረገና እኔ ምለውን ካልፈጸመ ፊቴ ቅጭም ካለ አይደለም መናደድና መቃጠል ተቡት፣ ፊቴ ቅጭም ካለበት ብሬን እንዳለ ከዛ ባንክ አውጥቼ ጎረቤት ወዳለ ባንክ ስለማስገባ መንገድ ላይ መኪና እየነዳው መነጽር አድርጌ በጥቁር መስታወት የኔ መኪና መሆኑ ስለሚታወቅ የባንክ ቤቱ ሰራተኛ ሁሉ እያሸረገደ እጅ እየነሳኝ ማልፍ ሰው ነኝ። አልወደውም አልወደውም ይህንን ሁኔታ እውነት ለመናገር ተናገር ካላችሁኝ፣ በዚሁ አጋጣሚ ልንገራችሁ ብዬ ነው። መንገድ ላይ እየነዳው ጥቁር መነጽሬን አድርጌ እየነዳው መንገድ ላይ አንዳንድ ጊዜ እንጆይ እያረኩ ቲሸርቴን አድርጌ ሙዚቃዬን ለስለስ ያለ ሙዚቃ ከፍቼ ሲሄድ አለሙ ሀገሩ ቅጠሉ ነው የሚያሸረግድልኝ። ላለው ሳር ቅጠሉ ያሸረግዳል። ኳስ ሲመችሻል? ኳስ በቴሌቪዥን ቡና ካለ ምን ካለ ቡና፣ የኢትዮጵያ ቡና፣ የኢትዮጵያ ቡና ይመችሻል? የሚጠጣ ሲሆን ሌላኛው እንዴ። ቡና ሲሸነፍ ምን ይሰማሻል? ሀዘን። ቡና አሁን እስቲ እንዴት ነው? ዋንጫ በልቶ ያውቃል? ያውቃል። መቼ? አንድ ቀን። ተቀናቃኙ ማን ነው ቡናን የሚፎካከረው? ማንቸስተር ይመስለኛል። እሺ አቶ አያል፣ ይህን ስልህ በጣም እያዘንኩ ነው። ነገር ግን ልጅህ እጅግ በጣም ደደብ ነው። ምን ማለት ነው ይሄ? ስማ የኔ ልጅ እኮ አፌን ሞልቼ ማወራለት ጎበዝ ተማሪ ነው። ኦፊሻሊ ደደብ የሆነ ልጅ ነው ያለ። በኤክስፐሪመንት ነው ያረጋግጥ ነው። ቆይ ላሳይ። ተማሪ ዮሴፍ ና እስኪ። አቤት ቲቸር። ሂድ እስኪ የዛኛውን ክፍል እኔ እንዳለውና እንደሌለው አይተና። እሽ እሽ። መጣሁ። ያለም ቲቸር። አንደደ ወይኔ አያለን፣ በደንብ ዞር ዞር ብለህ እንኳን አትፈልግም። እንዲሁ ዝም ብለህ ነው የምትመጣው። አየሁ አንተ አየሁት አይደለ እንዴ? እንዲያው ኧረ ይኸውልኝ፣ ዝናብ እየዘነበ ነው። ዝናብ እየዘነበ ነው። መብራት አለ። አዶን ቢሊቭ ኢት አዶን ዩ ኖ ቱዴይ አይ ታንክስ ቱ ጋድ ዩ ኖ አይ ፈቅደን ብናኖራቸው ትላለች አዳነች። በዚህ ደረጃ የሚያስቡ ሰዎች ናቸው ኢትዮጵያን ያስተዳድራሉ። የትግራይ ተወላጆችን ፈቅደን ብናኖራቸው ጁንታው አሸነፈ ብለው ሲጨፍሩ ያድራሉ። ገና ይጨፍራሉ። ምክንያቱም ሞር ስለሚያሸንፍ እነሱ ጁንታ የሚሉት የትግራይ ሕዝብ ስለሚያሸንፍ ምንም ጥርጣሬ ነው። ሶ በዚህ የሚጨፍር ሰው ጋር ይጨፍራል። ገና እንዴት ነው ሆቴሉን ወደድሽው? አዎ ኦኬ። አሁን ምግብ ሊመጣ ስለሆነ እንዳይንጠባጠብብን እንትናችንን እናርግ። አርጊ አርጊ፣ እንደዚህ አርጊና ምንድን ነው ዝንቡ? ምን ነው ዝንባቶች? አንተ ትወዳለህ? ዋት ዱ ዩ ሚን? ኢትስ ኦኬ ኔቨር ማይንድ። አይ ማይንድ አይ ማይንድ አይ ማይንድ አይ ማይንድ። እንግሊዘኛ ላይ ግን ፋስት ነህ። ፋስት ኤንድ ፊሪየስ በይኝ።
አፌን የፈታሁት በእንግሊዘኛ ነው። ኧረ እባክህ በጣም ደስ ይላል። እስቲ ትንሽ እንግሊዘኛ እናውራ። ስሜታዊ አትሆኛ። ከፍሬም እንዳንወጣ የመጣንበትንም ዓላማ እንዳንዘነጋ ለዛሬ አማርኛ እናውራ አይሻልም? ደስ እንዳለ። ምን ነው ቅር አለሽ እንዴ? አንቺን ከሚከፋሽ እኔን ደስ ይበለኝ። ወይ ካልሆነ አንዳንድ እንግሊዘኛ ቃላቶችን ልበልልሻ ትንሽ የሚያነቃቃሽ ከሆነ። አይቶ ኤኒዌይ የተቀመጥሽበት ቦታ እንዴት ነው? ተመችቶሻል? እዛ ጋ ያለው ልጅ ዝም ብሎ እያየኝ ነውና አልተመቸኝም። ኧረ እባክሽ የቱ ጋ? እዛ ጋ። እኔ ደግሞ በፍቅራችን መሀል ማንም ሰው እንዲገባ አልፈልግም። ቆይ ቆይ እንደዚህ ላርግልሻ? አሁንስ አልከለልኩትም? ምንም አልከለልከውም። ቆይሽ አሁንስ አሁንስ ይኸው አሁንስ ምንም አልከለልከውም። አሁንስ አሁን ደግሞ በጆሮ ግንድ በኩል ይታየኛል። ቆይ ይኸው ይኸው አሁንስ አሁን ደግሞ በቅንድ በሽፋሽፍት መሀል ይታየኛል። ቆይ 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 ቆያዥው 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 አሁንስ አሁን ደግሞ በጠጉር መሀል ይታየኛል። አልከለልኩም? ምንም አልከለልክም። እንዴት ይኑልሽ ታዲያ? ውሃ ልክ ይምጣልሽ? ምንም አልከለልከውም። ወይ ካልሆነ አይንሽን ጨፍኛ።